ሰው ሁሉ ደግሞ መበልጸግ ይፈልጋል እኔ የብልፅግና ፓርቲ አባል አይደለሁም ገና አልተጠየቅኩም ስጠየቅስን መልሳለሁ ሰው አንድ አይነት ነው ንፍሮን ሲያዘግነኝ ጣላውን ሲያስጎነጨኝ እንደዛ ነው እኔ ማቀው የኔ ነኝ ማቀው ኢትዮጵያ የሌሊት ተነስቶ መጋደልና መጨፋጨፍ ማፈናቀል አንተ እዚህ አይደለም አንቺ እዚህ አይደለሽ ከየት እንደመጣንኛ አናውቅም እርግማንም ከሆነ እግዚአብሔር ያንሳልን አሳ ያላ ውሃ አይኖርም የፖለቲካ ሰውም ያላ ህዝብ አይኖርም ህዝቡን ካጋጩና ለራሳቸው ወንበርና ጥቅም ብለው ህዝቡን ካጋጩ ህዝብ እንደሚያጡ ማወቅ አለባቸው ቶ አልማርም ማለት ፖለቲከኛ አለው እንዴ ፖለቲካ እስከዝርካሽ ነው እንዴ አባብያ አንተ ማስተርስ እና ሰርተስ ስትመጣ ለፖለቲካ ኃይለ ስላሴ ይወረድ ብለ አድቮኬት ስታደርግ እ ፖለቲካ ይሄን ረክሶብህ ነበር እንዴ የሰው ህይወቱን በሙሉ በፖለቲካ ያሳለፈ ነው ነገር ግን የትም ግንባር ሄዶ አልተዋጋም ስትራቴጂ ነው የሚያወጣው የሚቀይሰው አላማ ነው የሚፈልመው ባግራችን በጣም ጥሩ ባህል አለ ሰውና ሰው ማለዳ ሲገናኝ የሚለዋወጣው ሰላምታ ነው የሚገናኘው በሰላምታ ነው እንዴት አደርክ እንዴት አደርሽ ወዴት ሄዳለ ወዴት ሄጃለሽ በዚህ አንዱ በጠዋት ተነስቶ ጠብ ፍለጋ ወጣ አሉ ጠብ ፍለጋ ወጣና ትንሽ እንደሄደ ሌላ አገኘውና ወዴት ሄዳለ እንዴት አደርክ ደህና አድርያለሁ እንዴት አደርክ ወዴት ሄዳለ ጠብ ፍለጋ ነው የሚሄደው ካንተ ጋር ደግሞ ማን ይጣላል ማን አባካ ይጣላኝም ብሎ እዚያው ከሱ ጋር ግብ ግብ ገጠመ ይባላል በህይወታችን ውስጥ ህይወት የምንለው ራሱ ሰላም ነው ሰላም ከሌለው ህይወት አይደለም ህይወትን መያዝ መንከባከብ መጠበቅ ግዴታችን ነው የቤተሰብና የማህበረሰብ ሰላም የሚመጣው ከሌላ ቦታ በፖስታ ቤት ወይንም በፌስቡክ ወይንም በዘመናዊ ሚዲያ አይደለም እያንዳንዱ ሰው ሰላም ተሰጥቶታል እያንዳንዳችን የሰላም ባለቤቶች ነን ያንን ሰላም በእንክብካቤ መያዝ ደግሞ የእያንዳንዳችን ፋንታ ነው በአገራችን አባባል ከአነጋገር ይፈረዳል ከአያያዝ ይቀደዳል አሁን ማን ይስፋው ይሄንን የተቀደደው በተቻለን መጠን ያለንን አውቀን አክብረን መያዝ ያለብን ነው ይሄን ከሰው አይደለም እናገኘው ከላይ ከተሰጠን ስለሆነ ለሴትም ለወንድም እኩል የተሰጠ ስለሆነ ሚናችንን አውቀን ስራችንን ተገንዝበን ኃላፊነታችንን መወጣት ያለብን ነገር ነው ከአካል አንዱ ክፍል ቢታመም ሁሉም ይታመማል አንዱ ክፍል ከታመመ አፍንጫ ሲመታ አይን ያለቅሳል የሚባለው እንደዚያ ነው ስለዚህ እኛ የተሰጠነን ይሄንን ክብር የሆነውን ታላቅ የሆነውን አክብረን ካልያዝነው ይበላሻል ይሄንን ሰው እንዲያበላሽብን አንፈልግም ንጹህ ጋቢ ለብሶ የወጣ ሰው ማንንም በጭቃ እንዲነካበት ፈልጋለህ አባቴ ይፈልጋሉ እንዲህ ያለ ቆንጆ ጋቢ ደርበው መጣው አይፈልጉም አይደለም እኔ ጋቢ ስለሌለኝ በቅናት ተነስቼ ጭቃ ብቀባ እኔ ራሴ ጭቃ ነኝ ማለት ነው ይሄ
በፍጹም መሆን የሌለበት ነገር ነው። እኛ ሁላችንም እንደዚያ መከባበርና መጠባበቅ ያለብን ነገር ነው። ሰላም ነው። ያንዱ አካላችን ብልት ከሌላው ይበልጣል ማለት አይደለም። ታማሚው ሌላውን ያውካል። ሌላው እንዳይታወቅ እኛም እንዳንታወቅ አጥብቀን መያዝና መጠበቅ አለብን። ጉልቻ በአግራችን የታወቀ መሳሪያ ነው አይደለም? ጉልቻ ስንት እግር አለው? አቶ ፍሳ ቤት 3 እግር ነው ያለው። እኔ ቤት ምን ያህል እንደሆነ አላውቅም። እኔ አየሁ። ከሶስቱ አንዱ ቢለግም ድስቱን ይሸከማል አይሸከምም? ስለዚህ ሰላምን እኛ ራሳችን የተቀበልነው ከፈጣሪ እጅ ስለሆነ እርሱ አካሉ ሆኖ እኔ ተቀባዩ ሆኜ ጎረቤቴ ከኔ ጋራ ያለው ሶስተኛ ጉልቻ ሆኖ ያንን መሸከም አለብን ማለት ነው። ሰላም ማለት ህይወት ማለት ነው። የምን ተነፍሰው ማለት ነው። የጧት ተነስተን የምናስተጋባው ያንን ሰላምታ ነው። ስለሆነም እኛ ያንዳንዳችን የየራሳችንን ኃላፊነት መወጣት አለብን። አንዱ ሸህሙን ካላላና ሚዛናዊ ካልሆነ ሰላም ትሰጋለች ታሰጋማለች። ይህ እንዳይሆን በተቻለ መጠን ሰላምን መጠበቅ ማክበር ያስፈልገናል። የምንበላበትን ሳህን በትክክል አሳምረን ካልያዝነው ከአንድ ጊዜ ጥቅም በኋላ ይጣላል። ያ እንዳይሆን ነው። ሰላም መኖሩን ደግሞ የምናረጋግጠው ሚኒስቴር ምክር ቤት ስለተቋቋመልን አይደለም። ሰላምን ማወቅ የምንችለው ሰላምን የምንይዘው እያንዳንዳችን የዚያ ሰላም ባለቤት ሆነን የሰላሙ ጠባቂዎች መሆን ስንችል ነው። ሰላም በውክልና የሚሆን አይደለም። ለሰላም ተጠያቂ የሚሆንም የሚደረግም ሌላው ሰው አይደለም፣ ራስ ነው። የኔን ሰላም የሚያደፈርስ ሰው ካለ ያንን ሰው እንዴት አድርጌ ነው የኔን ሰላም እንዳያውቅ ሰላሙንም እንዳያጣ ህብረተሰቡም ቤተሰቡም ሰላም እንዲሆን ማድረግ ያለብኝ ምንድነው? በቃላትና በሐሳብ ጦር ሜዳ ውሎ ማታ ቤት ሲገባ በሰላም ያዋልከኝ አምላክ በሰላም አሳድረኝ ብለን ስንል ሰላም ነው ማለት ነው? አይደለም። ሰላም የቃላት ቅምዝምዝ የመዳቋን ቀንድ አይሰብርም። ሰማችሁኝ? የሰላም የቃላት ቅምዝምዝ የመዳቋን ቀንድ አይሰብርም። የሰውን አጥንት ግን ያነካክታል። የምንለውን ማወቅ አለብን። የምንለውን አውቀን ከሰላም ጋራ ምን ግንኙነት አለው ብለን የለውም ብለን ካወጣን ካወረድን በኋላ መናገር ነው እንጂ እንዱ ዝም ብለን የወረወርነው ከሆነ አጥፊ ነው። ከዚያ ከጥፋት እንድንጠበቅ ያስፈልጋል። የአካልም ጤና ሙሉ ለሙሉ ጤና ነው ልንል የምንችለው ደህና ስላልን አይደለም። ጤናችን መጠበቁን፣ አእምሯችን መጠበቁን፣ ሰላማችን መጠበቁን፣ ጎረቤታችን መጠበቁን፣ ቤተሰባችን መጠበቁን፣ ሁለንተናችን መጠበቁን እናውቃለን። በዚያ ነው የምናውቀው። እያንዳንዳችን ደግሞ ሚና አለን። 11 ኳስ ተጫዋቾች አንድ ላይ ገብተው አንድ ጎል ሲያስገቡ 11ም ይጨፍራሉ። ኳሱን ግን መጥቶ ያስገባው አንዱ ነው። ሌላው አቀበለ፣ ሌላው አመጣ ናጎል ገባ።
ድሉ የሚወሰነው የሚቆጠርለት ላገባው ብቻ ሳይሆን ለዚያ ለቡድኑ በሙሉ ነው። እኛ የቡድን አባሎች ነን። ሚናችንን እንጫወት። የሚጠበቅብንን እናድርግ። እንዲሁ ዝም ብለን ብቻ መሮጥ አዋጣንም ለማለት ነው። ልክ የአካል ጤንነት መጠበቅ እንዳለበት ሁሉ ሰላምም እንደዚሁ መጠበቅ አለበት። ስራችን ብለን መጠበቅ ያለብን ነገር ነው። ድሮ ተማሪ ሆኜ ሁለተኛ ደረጃ ትምህርት ቤት እስጢፋኖስ በየነ ከአስመራ መጣ፣ ተፈራ ቱቃኔ ከቦረና መጣ። እኔ የማሐከል የማሃሉ ተገናኘንና አንድ ትምህርት ቤት አንድ መኝታ ቤት ተመደብ። አንድም ቀን በሶስት አመት ውስጥ አንተ ከዚያነ እኔ ከዚህ ነኝ የተባባልንበትን ጊዜ እናስታውስ። አንዳችን ካንዳችን ለመማር በጣም ዝግጁዎች ነበር፣ በጣም ክፍት ነበር። ስለ አስመራ ስለማወቅ፣ ስለ ቦረና ስለማወቅ፣ ስለ ማሃል ደሞ ማወቅ የኛ ስራ ይሄ ነበር። ትስስር ነበር። እነዚያን ልጆች ዛሬ ናፈቃቸዋለሁ። እንዳጋጣሚ ሆኖ እስጢፋኖስ የለም ሄዷል፣ ተፈራም የለም፣ ሁለቱም የሉ። ስማቸውና ህይወታቸው ስራቸው ግን ከኔ ጋር አለ። አንድም ቀን ተነታርከን አናውቅም። ምን ጎደለ፣ እንዴት ልርዳ፣ ምን ላገዝ ተባብለን ነው የነበርነው እንጂ አንተ ከዛና አንተ ሄን አንተ አጭርና አንተ ቀይነ አንተ ጠቆና አንተ ምን ተስከቀጭነ ወፍራምነ አይደለም የምንባባል የነበረው። አንተ የሚያስፈልግ እኔ ይሄን ፈልጋለሁ ካለ ሸሚዜን አውጥቶ ይለብሳል። በሶስቱ አመት ውስጥ የልብስ ልብሳ ልብሳችን እንዱ እንደ ተዋዋስነ ነበር። የእስጢፋኖስ አማርኛ በልኩ ነበር። ግን ያንን አሟልተን ነው የምንገናኝ የምንነጋገር ነበረው። እርሱ እኔ አማርኛ አይገባኝምና አያዝ ያስቸግረኛልና ብሎ አማርኛ እንትን አይለም፣ እሱም ይፍጨረጨራል። እናም ደግሞ እኛ እናከልለታለን እና ደህና እንወጣ ነበር። አላማችን ትምህርት ቤት እስካለን ድረስ አላማ አለን። አላማ ነው የመጣ ነው። አላማችን ስተን አይደለም። እነዚህ አክቲቪስቶች የምትሏቸው እኮ ወደ ግራ የሚያማስሉ ናቸው። እኛ የምንፈልገው ወደ ቀኝ እንዲማሰል ነው። ጀርመንና አሜሪካ ራሽያ ቡና ቀረበላቸው። አንዱ ወደ ቀኝ እንዲያማስላል ጀርመኑ፣ ራሽያዊው እንዲህ ያደርገዋል፣ አሜሪካዊው ደግሞ እንዲህ ይላል። ማን ምን ለማድረግ ነው አላማው? አላማው ምንድን ነው? ስኳሩን ለማዋሃድ ነው። ሌላ ነገር የለውም። እነዚህ አክቲቪስቶች የተባሉት ለኛ ነው የሚሰሩልን ወይስ በእኛ ላይ ነው የሚሰሩብን? ማወቅ አለብን። አላማ ቢሶች መሆን የለብንም። እንዴት አድርገን አላማ ቢሶች እንሆናለን? አላማ ቢስ የሆነ አገርን አይገነባም። ለራሱም አይሆንም፣ ለጎረቤቱም ለቤተሰቡም አይሆንም። ታዲያ ከሱ ጋራ ምንድን ምንም የሚያነታርከን? አላማ ያለው ሰው ያለው ተማሪ ተምሮ ወጥቶ ወደ አላማው ይሰማራል። አገር መሪ የሚባለው ስለተወለደ ብቻ እኮ አይደለም፣ ጥሮ ግሮ እዛ ስለደረሰ ነው። ሻለቃ መሮጥ ጀመረው ከዚያ በፊት ነው። ሻምፒዮን ከመሆኑ በፊት ነው። ጥሮ ግሮ ነው እዚህ የደረሰው። ስማችንን ያስጠራው የሀገር መሪ ማለት እኮ ነው፣ ሌላ ነገር አይደለም። የሀገር መሪ ማለት እዚያ ስለተቀመጠ አይደለም። ይሄ እኮ የሀገር መሪ ነው። እንደዚህ አመን መከባበር ለምንድን ነው የሚያቀሰው? ሰው ሁሉ ደግሞ መበልጸግ ይፈልጋል። እኔ የብልጽግና ፓርቲ አባል አይደለሁም። ገና አልተጠየቅኩም። ስጠየቅ እሱን መልሳለሁ። ሰው ሁሉ መበልጸግ ይፈልጋል።
በሰላም መኖር ይፈልጋል ጤንነቱ እንዲጠበቅለት ይፈልጋል አይደለም እንዴ መቀሌ ጤንነት አይጠበቅም ባህር ዳር ጤንነት አይጠበቅም እኔ ከዚህ ተነስቼ በአላማጣ አድርጌ በመቀሌ አድርጌ በጎንደር በባህር ዳር ወደታች ስመለስ ሰው አንድ አይነት ነው ንፍሮን ሲያዘግነኝ ጣላውን ሲያስጎነጨኝ እንደዛ ነው እኔ ማቀው ይሄ ነው እኔ ማቀው ኢትዮጵያ የሌሊት ተነስቶ መጋደልና መጨፋጨፍ ማፈናቀል አንተ እዚህ አይደለም አንቺ እዚህ አይደለሽም ከየት እንደመጣንኛ አናውቅም እርግማንም ከሆነ እግዚአብሔር ያንሳልን እንግዲህ አቁም ሳይሉኝ አለቆች እኔም ልጠንቀቅ ህይወት ዋጋ ያለው ነገር ነው ዋጋ ያስከፍላል ያለ ዋጋ ህይወት የለም ያለ ዋጋ ሰላምም የለም ስለዚህ ዋጋ ያለውን ሰላም ለምን እናራክሰዋለን እያንዳንዱ ሰው ተጠያቂነቱን ኃላፊነቱን አሟልቶ መወጣት ይጠበቅበታል ከአንድ ሰው ብቻ አይደለም ከማህበረሰቡም ይጠበቅበታል እያንዳንዱ ሰው የሰላም መልእክተኛ እንደሆነ መቀበል ብቻ ሳይሆን ለሰላሙም ዘብ መቆም ብቻ አይደለም ለሰላሙ መኖር ያስፈልጋል ሰላም ከሌለ ምን መኖር አለ እኔ በጣም የሚገርመኝ ነገር በጣም የሚገርመኝ ግራ የሚገባኝ ነገር ተማሪ አልማርም ማለት ተማሪ ከገና ገና የሚፈልገውን እንኳን ሳያውቅ አጣርቶ ሳያውቅ ከምድር ተነስቶ አልማርም ማለት ፖለቲከኛ ነው እንዴ ፖለቲካ እስከዝርካሽ ነው እንዴ አባብያ አንተ ማስተርስ እና ሰርተስ ስትመጣ ለፖለቲካ ኃይለ ስላሴ ይወረድ ብለ አድቮኬት ስታደርግ እ ፖለቲካ ይሄን ረክሶብህ ነበር አይደለም አይደለም ይሄ ሰው ህይወቱን በሙሉ በፖለቲካ ያሳለፈ ነው ነገር ግን የትም ግንባር ሄዶ አልተዋጋም ስትራቴጂ ነው የሚያወጣው የሚቀይሰው አላማ ነው የሚፈልመው ኃይለ ስላሴ ይውረድ ብሎ አድቮኬት ያደርግ ነበር እኛ ተማሪዎች ሆነን እና እኛ ሁላችንም ብለን ነበር በጊዜው እንፋሎታችን ሲወርድልን እኛም የወረገብ ብለናል በጊዜም ማይረግብ የለም እንግዲህ እናንተም ወጣቶች ይሆናችሁ ጆሮ ካላችሁ እባካችሁን ስሙ እባካችሁን የቆማችሁለትን የተጠራችሁለትን እድሜያችሁን የሚፈቅደውን ትምህርታችሁን እባካችሁን ተማሩ እባካችሁን ወደ ትምህርት ቤታችሁ ተመለሱ ድንጋይ መወርወር ማንንም አያዋጣ ድንጋይ የምትወረውረው ምዳቋም የለም ውሻም የለም ያለው ሰው ነው ሰው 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 ሆነን እንገኝ ሰውን የፈጠረው አምላክ እያንዳንዳችንን የፈጠረን ለዓላማ ስለሆነ በዓላማው እንቁም ያ ዓላማ በህብረት መኖር ነው ያ ዓላማ ኢትዮጵያዊ መሆን ነው እግዚአብሔር መልካም ኢትዮጵያውያን ያርገን አጂ ኢሳ ሼኩ ማርስማን ባላለሁ ኢትዮጵያ ያገር ሽባግሌዎች መድረክ ነኝ የቦርዳ ባል ነኝ ትውልድ ከኢትዮጵያ ሶማሌ ነው እኛ መቼስ ሽማግሌዎች ነን የግድ የዚች ሀገር ሰላም መጠበቅ አለብን ለሚመጣውም ትውልድ መምከር አለብን ላለውም መምከር አለብን በተለይ ምን መከረው ለልጆቻችን ፖለቲካ ላይ ላሉት አሳ ያላውህ አይኖርም የፖለቲካ ሰውም ያለ ህዝብ አይኖርም ህዝቡን ካጋጩና ለራሳቸው ወንበርና ጥቅም ብለው ህዝቡን ካጋጩ ህዝብ እንደሚያጡ ማወቅ አለባቸው ይሄንን ህዝብ ወደ ልማት ወደ አንድነት ወደ ውህደት ወደ ፍቅር መምራት አለባቸው መምከር አለባቸው ይሄ ነው አንድ መልእክት ማስተላልፈው ሁለተኛ የሚዲያ ሰዎች ደግ ነገር ምከሩ
ግብረ ግብነትን አስተምሩ ኢትዮጵያን ታሪክን አስተምሩ የሚገርመኝ ነገር አሁን ብዙ ትውልድ ስለ ኢትዮጵያ ታሪክ ሲጠይቃቸው ምንም የሚያውቁ ነገር የለም ግን የሚያውቁት ስለ ስፖርተኞች ስለ ፈረንጅ ሀገር ያለው ስፖርተኛ ቢጠይቁ በደንብ ያብራራል ይዛሬ ልጅ ግን ያገሩን ታሪክ ኢትዮጵያ ምን እንደሆነች ኢትዮጵያ እንዴት እንደነበረች አባቶቻችን አያቶቻችን እቺን ሀገር እንዴት እንደጠብቋት ምንም የሚያውቁ ነገር የለም እናንተ ሚዲያ ከእናንተ የምትጠብቀው ያንን ማስተማር ለዚህ ግን ተጠያቂው ማን ነው ሚዲያው ብቻ ነው ወይስ ራስዎን ይቻለ የትምህርት ራሳችን አባቶችም እንጠይቅበታል ለምን ደግ ነገር ልጆቻችንን እናስተምራቸው ከትብርት ቤት መጣ ኳስ ውጪ ጫውታል ለሊቱ በውር ሲላገጥ ያድራል ጧት ተመልሶ ወደ ትብርት ቤት ይሄዳል ዋት ከመሄዱ በፊት ማታ ግብረ ገብነትን ብናስተምር ያገሩን ታሪክ ብናስተምር ማንነቱን ብናስተምር አንድነት ምን እንደሆነ ፍቅር ምን እንደሆነ ብናስተምረው ሊመለስ ይችላል እኛም ጥፋት አለብን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን